በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ወነገር ዘቅዱስ ወክቡር ወኃያል መልአክ ሚካኤል ሊቀ መላእክት ዘይትነበብ አማስሩ ወሰኑ ለወርሃ መጋቢት ዘደረሰ አባ ዮሐንስ ሊቀ ጳጳሳት ዘአንጾኪያ በእንተ ብእ ወክብሩ ለሊቀ መላእክት ሚካኤል ወበእንተ አፍቅሮቱ ሰብአ ወበእንተ ሰንበት ቅድስት ተናገረ። እስመ በዓለ ሚካኤል ህብረ በይት የዓመት ምስለ ዕለተ ሰንበት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን መጋቢት በባተ በ12 ቀን የሚነበብ ኃያልና ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤል ድርሳን ይህ ነው። ይህ ድርሳን የአንጾኪያው ሊቀ ጳጳሳት አባ ዮሐንስ የመላእክት አለቃ ስለሚሆን ስለ ቅዱስ ሚካኤል ክብርና ገናንነት፣ ሰውንም ስለ መውደዱ ንዕድ ክብርት ስለምትሆን ስለ ሰንበትም የደረሰው ነው። በዚህች ዓመት የሚካኤል በዓል ከሰንበት ጋር አብሮ ውሎ ነበርና ዳግመኛም እንግዳ ስለሚሆን ስለ ማቴዎስ ስለ ሚስቱም ስለ ልጆቹም ተናገረ። እነርሱም የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎትና ልመና መጋቢት በባተ በ12 ቀን በዓሉን ያከብሩ ዘንድ የመላእክት አለቃ በሚሆን በቅዱስ ሚካኤል ቤተ ክርስቲያን በእግዚአብሔር አብ ፍቅር አንድነት ሕዝቡ ተሰብስበው ሳለ በእግዚአብሔር እንዳመኑ ይህ ድርሳን ይናገራል። ልመናውና አማላጅነቱ ይደረግልን፣ አሜን። ምእመናን ወንድሞቼ ሆይ የዚህን በዓል አንድነት የተናገረ ንዑድ ክቡር የሚሆን የዳዊትን የምስጋና ቃል ስሙ። ዛሬም በፍጹም ደስታ ደስ እያለው የእግዚአብሔር መልእክተኛ በአደባባያቸው ይከታተማል፣ የሚፈሩትንም ያድናቸዋል እያለ በከፍታ ቃል አሰምቶ ሲናገር ስሙ። ወዳጆቼ ሆይ ዛሬ እነዚህ ሁለት በዓላት የመላእክት አለቃ የሚሆን ሚካኤል በዓልና የጌታችን የመድኃኒታችን የኢየሱስ ክርስቶስ ንዕድ ክብርት የምትሆን የትንሣኤው መታሰቢያ እሁድ የተባለች ሰንበት ናት። እነሆ ታላቅ ጸጥታ አየሁ፣ የሚያሰነካክለንም ጸብ ክርክር አልነበረም። ነገር ግን እናንተ ሁላችሁ የምነግራችሁ ትምህርት የምትሰሙ ዘንድ ተዘጋጁ። ይህንን ነገር የምትሰሙ እናንተም አምናችሁ ቀጥሎ ያለውን አድምጡ። 100 ቅንጣት የሚሰጥ አለ፣ 60 ቅንጣት የሚሰጥ አለ፣ 30 ቅንጣት የሚሰጥ አለ። በእውነት ዋጋን የሚሰጥ ከእኛ ሩቅ እንዳልሆነ ታውቁ ዘንድ የሕያው እግዚአብሔር ልጅ ጌታችን መድኃኒታችን ሕይወትን በተመላ አንደበቱ በእኔ ስም አምነው ሁለትና ሶስት ሆነው ከተሰበሰቡበት ከዚያ እኔ በመካከል ላቸው እገኛለሁ ብሎ ተናግሯልና። እንግዲህ ፈጣሪያችን ከእኛ ጋር ከሆነ ገናና የሚሆን መዘምር ዳዊት በታላቅ ደስታ እግዚአብሔር በአራቱ ማዕዘን ንጉሥ ነው፣ እግዚአብሔር በአሕዛብ ሁሉ ላይ ነግሷልና ነቅታችሁ ተግታችሁ አመስግኑ ያለውን እንቀበል እንመን። ወዳጆቼ ሆይ ዛሬ የመድኃኒታችን የኢየሱስ ክርስቶስ በዓል እንደሆነ ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል እንደሆነች እወቁ። ይህችውም ክርስቲያን የሚያርፉባት ሰንበት ናት። አስቀድመን እግዚአብሔርን ልናከብረው ልናመሰግነው ይገባናል። ሁልጊዜ ለዘላለሙ ኃያል ክቡር መባል በእውነት ይገባዋልና። ከዚህም በኋላ የመላእክት አለቃ የሚሆን የቅዱስ ሚካኤልን ክብሩን ገናንነቱን እንናገር። በማቴዎስ ወንጌል መልአክ ሴቶችን እናንተስ አትፍሩ የተሰቀለውን ኢየሱስን እንድትሹ አውቃለሁና ከዚህ ግን የለም ተነስቷል ብሎ ለደቀ መዛሙርቱን እንደነገራቸው አልሰማችሁምን አላቸው። የመልአኩም ፊቱን እንደ መብረቅ የሚያበራ ልብሱም እንደ በረዶ ነጭ ነው። ይኸውም አስቀድማችሁን እንደሰማችሁት በሰማይ ከሚኖሩ ከኃያላን ሰራዊት ወገን የሚሆን የመላእክት አለቃ ቅዱስ ሚካኤል ነው። ወዳጆቼ ሆይ እንግዲህ ዛሬ በዓሉን እናድርግ። ጌታችን በመካከላችን ተገኝቷልና የመላእክት ሰራዊትም ሁሉ የሚካኤልንና የገብርኤልን በዓል ያከብራሉ። ሁል ጊዜ ስለ ሰው ልጆች ከእግዚአብሔር ዘንድ ምሕረትን ይለምናሉና እግዚአብሔርም የሰውን ልጆች ኃጢአታቸውን ይቅር ይላቸዋል። የመላእክት አለቃ የሚሆን ቅዱስ ሚካኤል ከቅዱሳን ወገን አብሮት የሌለ ማን ነው? ከእግዚአብሔር እየታዘዘ የክብርን አክሊል ይቀዳጅ ዘንድ ያላጽናናው ማን ነው? ወዳጆቼ ሆይ የመላእክት አለቃ የሚሆን ሚካኤል በጎ ስራን ከሚሰሩ ሰዎች በፍጹም ልቦናቸውም ወደ እግዚአብሔር ከሚቀርቡ ሰዎች ዘንድ እንዲኖር ያድናቸው ይረዳቸውም ዘንድ ስለ እርሳቸው ወደ እግዚአብሔር እንዲለምን ልታውቁ ብትወዱስ በእግዚአብሔር ኃይልና የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎት ስለሚያምኑ ሰዎች የሆነውን የተደረገውን ይህን ታላቅ ተአምር ነግራችሁ ዘንድ ስሙ። የቆሎንያ አውራጃ ሰዎች ወገን የሚሆን ስሙ ቂሶን የሚባል አስቀድሞ እምነት የሌለው ፍጹም ባለጸጋ የሆነ አንድ ሰው ነበረ። እርሱም ሩቅ መንገድ መሄድን የሚያዘወትር እግዚአብሔርን የማያውቅ መሰግልና ጣዖትም የሚያመልክ ነበረ። እንዲሆኖ በስንፍና ሲኖር እግዚአብሔር ሊያድነው በወደደ ጊዜ በመርከብ ተሳፍሮ ሲሄድ ቆሎንያ ወደምትባል ሀገር ደረሰ። የዚያች ሀገር ሰዎች ግን እግዚአብሔርን ያመልኩት ነበረ። ከዚያችም ሀገር የደረሰው በህዳር 11 ቀን ነው። በዚያችም ቀን ቀትር በሆነ ጊዜ ይኸው ቂሶን የመላእክት አለቃ በሚሆን በቅዱስ ሚካኤል ቤተ ክርስቲያን ፊት ለፊት አልፎ ወደ ገበያ ሄደና ነጋዴያን ምዕመናን ለቤተ ክርስቲያን የሚገባውን አልባሳቱን መብራቱን ሲያዘጋጁ አይቶ ፈጽሞ አደነቀ።
የሥራቸውንም ፍጻሜ እስኪያይ ድረስ በእግዚአብሔር ፈቃድ ከዚያ ቆየ። ከመሸመ በኋላ ከዚያ ቦታ ተሰብስበው የሰርክ ጸሎት የሚያደርጉትን ሰዎች ተመለከተ። ያማረ የተወደደ የሚሆን ያቀረቡትንም ምስጋና ሁሉ አዳመጠ። ከጣዕመ ዝማሬውም የተነሳ ልቡ ስለተመሰጠ በቅጽረ ቤተ ክርስቲያኑ ተኝቶ አደረ። ዳግመኛም በዚያች ሌሊት ካህናት፣ ሊቃውንት፣ መምህራን የነግህ ጸሎት ይጸልዩ ዘንድ ተሰበሰቡ። ያም ሰው ስለአየውና ስለሰማው ምስጋና ሁሉ ፈጽሞ አደነቀ። ዳግመኛም በነጋ ጊዜ ሄዶ በዚያች ሀገር ከሚኖሩ ሰዎች ወገን የሚሆኑ ሁለት ወንዶች ክርስቲያኖች ጋር ተገናኘና፣ ወንድሞቼ ሆይ በዚህች ሀገር ውስጥ ብዙ ደስታና ምስጋና ስሰማ ያደርኩ ስለምንድር ነው ብሎ ጠየቃቸው። እነርሱም ዛሬ ህዳር 12 ቀን የመላእክት አለቃ የቅዱስ ሚካኤል በዓል ስለሆነ እናከብራለን። እርሱ ስለ እኛ ፈጽሞ ይቅር ይለን ዘንድ ኃጢአታችንን የሚያስተሰሪልን ዘንድ ከክፉም ነገር ሁሉ ያድነን ዘንድ ለእግዚአብሔር ይለምንልናልና አሉት። ያም ሰው መልሶ ከእርሱ ጋር እነጋገር ዘንድ ለምነውም ዘንድ ከክፉ መከራ ሁሉ ያድነኝ ዘንድ ወዴት አለ አላቸው። እነርሱም መልሰው ፈጽመህ እንደኛ ክርስቲያን እስክትሆን ድረስ ዛሬ ታየው ዘንድ አይቻልህም። ክርስቲያን ብትሆን ግን የምትለምነው የምታየው ባለሟሉን ብቻ ሳይሆን ጌታውን ኢየሱስ ክርስቶስንም ታየዋለህ እንጂ። ከጌትነቱም የተነሳ ታደንቃለህ፣ እርሱም ከክፉ ነገር ሁሉ ያድንሃል አሉት። እርሱም መልሶ ወንድሞቼ ሆይ ክርስቲያን እንደሆነ ከእናንተ ጋር ትወስዱኝ ዘንድ እማልዳችኋለሁ። ሚዛን ወርቅ እሰጣችኋለሁ። ልቦናዬ ከእናንተ ጋር አንድ ሆኖ ወደ ሃይማኖታችሁ አምልኮታችሁ ተመልሷልና አላቸው። እነዚያም ሰዎች አባታችን ጳጳሱ እስኪጸልይልህና በአብ በወልድ በመንፈስ ቅዱስ ስም እስኪያጠምቅህ ሜሮንም እስኪገባህ ድረስ እንደኛ ክርስቲያን ልትሆን አይቻልህም አሉት። ከዚህ በኋላ ክርስቲያን ትሆናለህ፣ ነገር ግን አባታችን ጳጳሱ ጸሎቱን እስኪጨርስ ጥቂት ታገስ፣ ወደ እርሱ እንወስድህና እንደኛ ክርስቲያን ትሆናለህ አሉት። እርሱም እንደነገሩት ሁሉ ያን ቀን ታግሶ አለ። በነጋውም ወደ እነርሱ ዘንድ መጥቶ እናንተ ደጋግ የምትሆኑ ወንድሞቼ ሆይ ወደ እናንተ መጥቻለሁና ተቀበሉኝ፣ የነገራችሁኝ እርሱ እግዚአብሔር ለሁለታችሁም ዋጋችሁን ይሰጣችሁ ዘንድ አላቸው። እነዚያም ምእመናን ያን ሰው ወደ ጳጳሱ ወሰዱት። ጳጳሱም ያን ሰው አንተ ከወዴት አገር ነህ? ከዚህስ በምን ምክንያት መጥተሃል አሉ። እርሱም መልሶ ቆሎኒያ የምትባል አገር አውራጃ የመጣሁ ሰው ነኝ አለው። ጳጳሱም እንደኛ ክርስቲያን ትሆን ዘንድ ልብህ ይወዳልን አለው። ያም እንግዳ ሰውዬ አሁን አባቴ በዚህች አገር ባየሁትና በሰማሁት ሁሉ ልቤ በጣም ተደስቷል፣ ስለዚህ ክርስቲያን ሆን ዘንድ እወዳለሁ አለው። ጳጳሱም ከአማልክት ወገን በማን ታመልክ ነበር አለው። ያም ሰው መልሶ እኔ በፀሐይ አመልክ ነበር አለው። ጳጳሱም ፀሐይ በገባ ጊዜ በምድር ላይ ጨለማ መከራ ያገኝሃል፣ ይረዳህ ዘንድ ወዴት ታገኘዋለህ አለው። ያም እንግዳ ሰው መልሶ አቤቱ በረከትህ ቸርነትህ ትደረግልኝ ትድረሰኝ፣ አጥምቀኝና በዚህች ሀገር እንዳሉ ሰዎች ሁሉ ክርስቲያን ታደርገኝ ዘንድ ማልድሃለሁ አለው። ጳጳሱም በሀገርህ ሚስት ልጆች አሉህን ብሎ ቢጠይቀው እሱም አዎን አሉኝ አለ። ጳጳሱም ስለዚህ ነገር ዛሬ ልናጠምቀህ አንችልም፣ ወደ ቤተሰቦች ብሄድህ ጊዜ እንዳትክዱ፣ እርስ በእርሳችሁም እንዳትለያዩ፣ የተቀበልከውን ጥምቀትህን ሃይማኖትህን እንዳታፈርሱ፣ ክህደት አስቀድሞ በሴት ተደርጓልና። ነገር ግን ልቦኗ ቢወድ አብራችሁኑና ክርስቲያን አደርጋችኋለሁ አለው። ያም እንግዳ ሰው በኤጲስቆጶሱ ዘንድ ይህን ነገር በሰማ ጊዜ ፈጽሞ ደስ አለው። ያን ጊዜውን ከኤጲስቆጶሱ ዘንድ ቡራኬ ተቀብሎ ወደ ሀገሩ ይሄድ ዘንድ ተዘጋጅቶ ወጣ። እንሆ የበጎ ነገር ጠላት የሆነ ሰይጣን የዚያ ሰው ልቡናው ወደ እግዚአብሔር እንደተመለሰ አውቆ ቀናበት። በጉዞ ላይ ሳለ ከባህር መካከል በደረሰ ጊዜ ኃይለኛ አውሎ ነፋስ አስነስቶ ማዕበሉን ከመርከቡ በላይ ከፍ ብሎ እንዲወጣና ከዳር ዳር እንዲደርስ አደረገው። መርከቢቱም ከመስጠሟ የተነሳ በመርከቢቱ ውስጥ የነበሩ ብዙ ሰዎች ሞቱ። ያም ሰው የመርከቢቱን መስጠ ምና የሰዎቹን መሞት ባየ ጊዜ በታላቅ ቃል ጮኸ አሰምቶ፣ ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ፣ ከዚህ ከታላቅ መከራም አድነኝ። የመላእክት አለቃ በሚሆን በቅዱስ ሚካኤል ቤተ ክርስቲያን ስላየሁት ታላቅ ክብርና ምስጋና ፈጽሜ አምንብሃለሁ። እኔም በቤት ያሉ ሰዎችም ሁሉ ከእኔ ጋር ይመጣሉ፣ እስከ ዕለተ ሞታችንም ድረስ ክርስቲያን ሆነን እንኖራለን ብሎ ተማጸነ። ያን ጊዜ አይዞ፣ አትፍራ፣ አትደንግጽ፣ የሚያገኝህ ነገር የለም፣ ክፉ ነገር ወደ አንተ አይቀርብም የሚል ቃል ከሰማይ መጣ። በዚህም ጊዜ ማዕበሉ ከላይ እስከታች ጸጥ አለ። መርከቡም ተስተካክሎ ቀንቶ ሄደ። እርሱም በእግዚአብሔር ትእዛዝ አንዳችም ክፉ ነገር ሳያገኘው አገሩ ደረሰ። ከቤቱም በገባ ጊዜ ደስ አለው። ያን ጊዜ ስለ እርሱ በመርከብ ውስጥ የተደረገውን ተአምራት ሁሉ ለወገኖቹ ቆሎኒያ በምትባል አገር ያየውንም ሁሉ ለቤተሰቡ ነገራቸው። ከዚያም እኛ የምናመልከው ይህ ፀሐይ ከቶ አምላክ አይደለም፣ ነገር ግን ያው ባህሪ በሚሆን የእግዚአብሔር የባህሪ ልጁ ኃያል አምላክ በሚሆን ኢየሱስ ክርስቶስ ማምለክ ይገባናል። ይኸውም ሁሉም ከእርሱ የተገኘ የሰማይና የምድር ፈጣሪ ነው አላቸው። የመላእክት አለቃ የቅዱስ ሚካኤልንም ክብሩን ገናንነቱን በነገራቸው ጊዜ ታላቁ ልጁ ፈጽሞ አደነቀ። ከዚያም ሚስቱ ወዳለችበት ሄዶ እንዲህ አላት፣ ብትሰሚኝ ተነሽ፣ ከእኔ ጋር እንሂድ፣ ተጠምቀን ክርስቲያን በመሆን ለክርስቶስ እንገዛ ዘንድ።
ፈጽሞ ሁለት ልብ አትውኝ፣ አትጠራጠሪ። ልቡናሽ ባይወድግን አላዝሽም፣ አላስገድድሽም። እነሆ 12 ሚዛን ወርቅና ብር የተረፈ አለኝ፣ እሰጥሻለሁ። አንቺም በአምልኮትሽ ኑሪ፣ እኔ ግን ኃጢአቴ የሚሰረይበት ጥምቀትን እቀበል ዘንድ እሄዳለሁ አላት። ሚስቱም በጎ ምክር መከርከኝ፣ ነገርህም ያማረ የተወደደ ነው። ጌታዬ፣ አንተ የምትሄድበት መንገድ ሁሉ በእውነት ያማረ የተወደደ ነው። እኔም ከአንተ ጋር እሄዳለሁ፣ አንተ የምትሞተውን ሞት እኔም ከአንተ ጋር እሞታለሁ አለችው። ሁሉም እርስ በርሳቸው በዚህ ተስማምተው ለመሄድ በመርከብ ተሳፈሩ። እግዚአብሔርም በቸርነቱና በረድኤቱ መርቶ ቆሎንያ ወደምትባል አገር አደረሳቸው። ከዚያም በደረሱ ጊዜ አስቀድሞ ወዳገኛቸው ሁለት ሰዎች ዘንድ ሄደው ሰላምታ ከሰጧቸው በኋላ ክርስቲያን የሆኑ ዘንድ እንደመጡ ነገሯቸው። እነዚያም ሰዎች አክብረው ተቀብለው ወደ ጳጳሱ ወሰዷቸውና ያ አስቀድሞ የመጣ ሰው እነሆ ከሚስቱ ከልጆቹና ከቤተሰቦቹም ጋር ክርስቲያን የሆን ዘንድ መጥቷል አሉት። ጳጳሱም የነፍሳቸውን ደህንነት ስላገኙ በጣም ደስ አለው። ወደ ጳጳሱም በቀረቡ ጊዜ በእውነት ክርስቲያን ልትሆኑ ትወዳላችሁን አላቸው። እነርሱም መልሰው በትህትና ቃል አባታችን ሆይ ክብርት በምትሆን ጸሎት እግዚአብሔር ፈቃዱ ቢሆን አሁን እንወዳለን አሉት። ያን ጊዜ ጳጳሱ የመላእክት አለቃ በሚሆን በቅዱስ ሚካኤል ቤተ ክርስቲያን ስርዓተ ጥምቀቱን ካዘጋጀ በኋላ ያን ሰው ሚስቱንና ልጆቹን ቤተሰቦቹንም የሃይማኖት ትምህርት አስተምሮ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። የዚያ ሰው የቀደመ ስሙ ቂሶን ይባል ነበርና ስሙን ለውጦ ማቴዎስ አለው። ሚስቱንም ሄራኒ አላት። አራቱንም ልጆቹን በጥምቀት ስም ሰየማቸው። ታላቁን የመጀመሪያውን ዮሐንስ፣ ሁለተኛውንም እስጢፋኖስ፣ ሶስተኛውንም ዮሴፍ፣ አራተኛውንም ዳንኤል ብሎ ሰየማቸው። ከዚህ በኋላ መስዋዕት አዘጋጅቶ ቁርባን ሰርቶ የጌታችን የኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን አቀበላቸው። ከተጠመቁም በኋላ የቀናች የጸናች ሃይማኖት እያስተማራቸው ከጳጳሱ ዘንድ አንድ ወር ተቀመጡ። ማቴዎስም የተባለ ያ እንግዳ ሰው ከደስታው ብዛት የተነሳ ያለውን ሁሉ ወርቅና ብር ነፍሱ በምትድን ገንዘብ ስለዳነች የመላእክት አለቃ ለሚሆን ለቅዱስ ሚካኤል ቤተ ክርስቲያን ሰጠ። ከዚህ በኋላ ሁሉም ከጳጳሱ ቡራኬ ተቀብለው ወደ ሀገራቸው ተመልሰው ሄዱ። የሀገሩ ታላላቅ ሹማምንትና ባላባቶችም በታላቅ ክብር ሸኟቸው። የመላእክት አለቃ ቅዱስ ሚካኤል እየመራቸው በእግዚአብሔር ፈቃድ ወደ ሀገራቸው ተመልሰው ከገቡም በኋላ ለዘመዶቻቸው ታላቅ በዓል አደረጉ። የዕለት ጉርስ የዓመት ልብስ ለሌላቸው፣ ለነዳያን፣ ለምስኪናን፣ ለባልቴቶች፣ ድሀ አደጎችም ለሆኑ ልጆች፣ ቤት የሚሰራ ዘር የሚዘራ ባል ለሌላቸው ሴቶችም ህዝቡ ፈጽመው እስኪያደንቁ ድረስ ምጽዋትን መጸወቱ። ስማቸውም በሰው ሁሉ ዘንድ ያማረ የተወደደ የጣፈጠ ሆነ። የበጎ ስራቸውም ዝና በየሀገሩ ሁሉ ተሰማ። ከሁለት ወርም በኋላ በ11 ሰዓት በመጨረሻ የመጣ የተመረጠ ያ ማቴዎስ የተባለ እንግዳ ሰው አረፈ። በሰማይም ፍጹም ዋጋውን ከጧት እስከ ማታ ሲሰሩ ከዋሉት ጋር የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎትና ልመና ዋጋውን እኩል አገኘ። ልጆቹም ከእናታቸው ጋር ሆኖ አባታቸው በሕይወት ሳለ ይሰራው ከነበረ በጎ ስራ ይልቅ አብዝተው ሰሩ። ዲያብሎስና ሰራዊቱ ግን እነዚህን ቅዱሳን የሚሰሩትን ቸርነትና በጎ ስራ ባዩ ጊዜ ለክፋት አልታገሱም። በጠላትነት ተነስተው አገረ ገዢዎችን አስነስተው ታላቅ ጥል ያጣሏቸው ጀመሩ። በእነርሱ ላይ በጠላትነት አስነሱባቸው። በግፍ ገንዘባቸውን አዘረፏቸው። ሀብታቸውን በዘበዟቸው። ዮሐንስ ግን እናቱንና ወንድሞቹን እንዲህ አላቸው። እነሆ እነዚህ ሰዎች አባታችን ከሞተ ጀምሮ ፈጽመው ስቃይ ሲያጸኑብን እናያቸዋለን። ተነሱ፣ ይህችን አገር ለቀን ወደ ሌላ ንጉሥ እንሂድ፣ በዚያም እንኑር። ከአንዱ አገር አስወጥተው ይሰዷችሁ፣ ወደ ሌላው አገር ሽሹ የሚል ጽሑፍ በወንጌል ተጽፏልና። አሁንም እነሆ ከሀገራችን አስወጥተው ሰደዱን፣ ፈጽመው መከራም አጸኑብን። ዳሩ ግን የእግዚአብሔር ፈቃዱ ይሆነልን አላቸው። ከዚህም በኋላ ሰው ሳያቸው በስውር ተነስተው ገንዘባቸውን ይዘው ወደ ሌላ ንጉሥ ሄዱ። በዚያም ሲኖሩ የመላእክት አለቃ የቅዱስ ሚካኤል ጌታ ረዳት ሁነን እያሉ ቀድሞ ያደርጉት ከነበረው አብልጠው መመጽወት ጀመሩ። ሰይጣን ግን አልታገሰም። ንዑዳን ክቡራን የሚሆኑ እነዚህን ሰዎች በሃይማኖት ጸንተው በጎ ስራ ሲሰሩ ምጽዋት ሲመጸውቱ ባያቸው ጊዜ ታወከ እንጂ የመላእክት አለቃ ቅዱስ ሚካኤል እንዲያሳፍረው አላወቀምና ንዳ አንበሳ ያገሳ ያናፋ ጀምር። ከጥቂት ቀን በኋላ ሀገር የሚጠብቁ ዘበኞች ሴሎም ወደሚባለ ባለጸጋ ቤት ሄደው ቤቱን ሰብረው ብዙ ገንዘብ ወሰዱበት። ባለጸጋውም ሄዶ ያችን ሀገር ለሚገዛ ለአገረ ገዢ አቤት ብሎ ነገረው። አገረ ገዢውም ፈልጓቸው ብሎ አዘዘና ወታደሮቹ አገር ጠባቂዎቹን ያዟቸው። ስለዚህ የዚያን ባለጸጋ ጋ ገንዘብ ያሳዩቸው ዘንድ ደብድበው አሰሯቸው። እንሆ ያ ሰይጣን በሽማግሌ ሰው ተመስሎ የሲሎምን ገንዘብ የሰረቀውን ሰው እኔ አውቀዋለሁ እያለ ሀገር ለሀገር ይዞር ጀመረ። በዚህ ዘመን የመጡ እነዚህ አራት ስደተኞች ጎልማሶች ከቤቱ ገብተው ገንዘቡን እንደሰረቁ አይቻቸዋለሁ። ከሀገራቸውም ሳሉ ስራቸው ይህን እንደነበረ እኔ ፈጽሜ አውቃቸዋለሁ። ሀገራቸውን በነበሩ ጊዜ ስለዚህ ነገር ከሀገራቸው አስወጥተው ሰደዷቸው እያለ ጮኸ።
የሀገሩም ሰዎች ይህንን በሰሙ ጊዜ ለሹሙ ነገሩት። ያን ጊዜ በሹሙ ትእዛዝ ይዘው በራስ ጸጉራቸው እየጎተቱ ያለ ርኅራኄ ከሹሙ ዘንድ አደረሷቸው። እናታቸውም በኋላ በኋላቸው እየሄደች እያለቀሰች ልጆቼ ሆይ አይዟችሁ፣ አትደንግጡ፣ እግዚአብሔር ሊያድናችሁ ይችላል። የምታምኑበት የመላእክት አለቃ የቅዱስ ሚካኤል ጸሎትም ከክፉ ሁሉ ሊያድናችሁ እንዲችል አውቃለሁ፣ በእናንተ ላይ ሐሰት ተናግሮባችኋልና እያለች ታረጋጋቸው ነበረች። ይህንንም ስትናገር የእግዚአብሔር ባለሟሎች አትፍሩ፣ እኔ አልቷችሁም፣ ችላ አልላችሁም፣ ለዘላለምም ምን ክፉ አያገኛችሁም፣ ከክፉ ነገር ሁሉ የምጠብቃችሁ እኔ ሚካኤል ነኝና አሁንም ከሹሙ ፊት ቁሙ የሚል ቃል እንሆ ከሰማይ መጣ። እንሆ የመላእክት አለቃ ቅዱስ ሚካኤልም የንጉሥ መልእክተኛ መስሎ ከሩቅ ሲመጣ ሹሙ ባየው ጊዜ ከወንበሩ ተነስቶ በፍርድ አደባባይ ተቀምጦ ያን ፍርድ ይሰማ ዘንድ ጋበዘውና በፍርድ ሸንጎ ተቀመጠ። ያም ሹም እነዚያን ብላቴኖች አቅርቧቸው ብሎ አዘዘና ባቀረቡ ጊዜ እናንተ የሰሎምን ገንዘብ ፈጥናችሁ አምጡ፣ ከፍተኛ ፍርድ ሳይፈረድባችሁ በፊት ስጡ አላቸው። እነርሱም መልሰው በዚህ ስራ እንዳልገባንበትና እንዳልተባበርንበት የክርስቲያን አምላክ የሚሆን ሕያው ባህሪ እግዚአብሔር ንዑድ ክቡድ የሚሆን የመላእክት አለቃ ቅዱስ ሚካኤልም ያውቅልናል አሉት። የመላእክት አለቃ ቅዱስ ሚካኤልም ሹሙን እንዲህ አለው፣ መስፍን ሆይ በእውነት ገንዘቡ የሚገኝበትን ምክንያትን ያውቃለሁ። የእነዚህን ጎልማሶች ታናሽ ወንድማቸውን ይዛችሁ እኒህን ሰዎች ካመጧቸው አገር ጠባቂዎች ቤት አስገቡትና የሴሎም ገንዘብ በጌታ በኢየሱስ ክርስቶስ ስም ይገለጽ ብሎ ይጩ፣ ስለዚህ ምክንያት እናገኛለን፣ እግዚአብሔርም ያን ጊዜ እውነተኛውን ነገር ይገልጽልናል አለው። ከዚህ በኋላ ሹሙ የመላእክት አለቃ ቅዱስ ሚካኤል እንዳዘዘው ታናሽ ወንድማቸውን አምጥተው ከጠባቂዎች ቤት ያስገቡት ዘንድ አዘዘና ያ ብላቴና በጌታዬ በኢየሱስ ክርስቶስ ስም የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎት የሴሎም ገንዘብ ይገለጽ ብሎ ጮኸ። ያን ጊዜ እግዚአብሔር ቃል መጥቶ ከእንደዚህ ያለ ቦታ ውረዱ፣ ሁሉንም ታገኛላችሁ፣ ይህ ታናሽ ብላቴናና ወንድሞቹም ከኃጢአት ንጹሐን ናቸው ሲል ከዚያ የነበሩ ሁሉ ሰሙ። ያን ጊዜ ፈጥነው ወደ ዋሻው ወረዱና የባለጸጋውን ገንዘብ ሁሉንም አገኙ። የሆነውንም ሁሉ ለሹሙ ነገሩ። እሱም የንጉሥ መላእክተኛ ተመስሎ ለመጣው ለቅዱስ ሚካኤል ይነግረው ዘንድ በተመለሰ ጊዜ አላገኘውም። በዚህም የተነሳ ፈጽሞ አደነቀ። ዳግመኛም እነዚያን አራቱን ብላቴኖች በነፃ ሰደዳቸው። እነርሱም እግዚአብሔርንና የመላእክት አለቃ ቅዱስ ሚካኤልን እያመሰገኑ በታላቅ ደስታ ወደ ቤታቸው ገቡ። እነዚያም ቅዱሳን ከበጎ ስራቸው የተነሳ ሌሎች ያዩትና የሰሙት ሁሉ እስኪያደንቁ ድረስ ሁል ጊዜ የሚሰሩትን ቸርነትና በጎ ስራን አላጓደሉም። ከጥቂት ቀንም በኋላ አንርሰው እነዚያን ሁለቱን ሰዎች የበላያቸው ከሚሆን ከሌላ ንጉሥ ጋር አጣላቸው። እርሱም አስቀድሞ ይመረምራቸው ጀመር። ለጭፍሮቹ አሳልፎ ከመስጠቱ በፊት አስቀድሞ 100 ሚዛን ወርቅ ይቀበሏቸው ዘንድ አዘዘ። እነርሱ ግን የሚከፍሉት አልነበራቸውም። ይከፍሉትም ባጡ ጊዜ እነዚያን ሁለት ሰዎች ግረፏቸው ብሎ አዘዘ። ያን ጊዜ ክቡር የሚሆን ዮሐንስ በቅርብ ተገናኛቸውና የንጉሱ አሽከሮች እነዚያን ሁለት ሰዎች ያለ ርኅራኄ ሲገርፏቸውና ሲደበድቧቸው ተመለከተ። እርሱም እነዚህን ሰዎች የምትገርፏቸውና የምትደበድቧቸው ምን ሰርተው ነው አላቸው። የንጉሱም ወታደሮች መልሰው 200 ዲናር ወርቅ እንዲከፍሉ አዘናቸው ነበር አሉት። 200 ዲናር ወርቅ ብሰጣችሁ ትለቋቸዋላችሁን አላቸው። ወታደሮቹም መልሰው አሁን እንለቃቸዋለን፣ ካልሰጡን ግን በሞት እንቀጣቸዋለን አሉት። ዮሐንስም ወታደሮቹን እሺ ወደ እናንተ እስክመለስ ድረስ ጥቂት ታገሱኝ ሲለመናቸውና 200 ሚዛን ወርቅ አምጥቶ ሰጣቸው። በእነርሱ ላይ ለሰለጠኑ ሊያም አራት ወታደሮች ለእያንዳንዳቸው አንዳንድ ሚዛን ወርቅ ሰጣቸውና ሁለቱን ጎልማሶች ፈተው ሰደዷቸው። ዳግመኛም ያ የበጎ ስራ ጠላት የሆነ ሰይጣን አልታገሰም። ነገር ግን ቅናት፣ ምቀኝነት በተነሳበት ጊዜ በእነዚያ ቅዱሳን ላይ ልዩ ልዩ ምክንያት እየፈጠረ ስለ በጎ ስራቸው ፍጹም መከራ መጣባቸው እንጂ። ከዚህም በኋላ እንሆን እነግራችኋለን። በዚያች ሀገር ማታ ማታ ወዳጆቹን ለራት ግብዣ የሚጠራቸው አንድ ሰው ነበረ። የዚያም ሰው ቤቱ በእነዚህ ቅዱሳን ቤት ፊት ለፊት ነበረ። ከበሉና ከጠጡ በኋላ ከእነርሱ አንዱ ወደ ቤቱ ሄድ ዘንድ ተነሳ። በሀገር ጥግም ሲሄድ ጊንጥ ነደፈውና በመርዙ ጠንቅ ሞተ። ከሰውም ወገን የሆነውን ያወቀ የለም ነበር። የሀገር ሹማምንት እየዞሩ ሲፈልጉ ያ ሰው ሞቶ አገኙትና ወደ አደባባይ ወስደው ሰውነቱን ሁሉ መረመሩት። ነገር ግን ምን እንደገደለው አላወቁም። በነጋም ጊዜ ጭፍሮች ሊቀብሩት ሄዱ። እነሆ ያ ሰይጣን በሰው ተመስሎ በአደባባይ እየዞረ ከሰው ወገን የዚህን ሰው አሟሟቱን ከቶ ያወቀ የለምን? እኔ ግን የገደለውን አውቃለሁ። ይህ ነገር ከሌሎች ሰዎች የተደረገ አይደለም፣ የባዕድ ልጆች የሚሆኑ እነዚህ አራት ሰዎች ናቸው እንጂ። በዚህም ነገር እኔ ምስክር ነኝ እያለ ጮኸ። ይኸውም ነገር በአገር ሁሉ ተሰማ። ከዚህ በኋላ ሹሙ ሂዶ ከሲጦስ ለሚባል ንጉሥ ነገረው። ያን ጊዜ ንጉሥ እነዚያን አራት ብላቴኖች እጃቸውን በሰንሰለት ወደኋላ አስረው አንገታቸውን አንቀው እየጎተቱ ያመጧቸው ዘንድ አዘዘ።
ከንጉሱ ፊትም እስኪያደርሷቸው ድረስ እያዳፉ አመጧቸው። ያን ጊዜ አይዟችሁ፣ አትፍሩ፣ እነሆ የድካማችሁ ዘመን አለፈ፣ ከእግዚአብሔርም ዘንድ በጎ እረፍትን የምታገኙበት ጊዜ ደረሰ የሚል ቃል ከሰማይ መጣ። እነርሱን ግን እንደ በደለኛን እንደ ወንጀለኛ ከንጉሱ ፊት አቆሟቸው። እነሆ ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ለሮም ንጉሥ መላእክተኛ ተመስሎ መጣ። ወደ እርሱም በቀረበ ጊዜ የመላእክት አለቃ ቅዱስ ሚካኤልና ንጉሱ አንድነት በፍርድ ወንበር ተቀመጡ። ብላቴኖቹንም ቁመው ባያቸው ጊዜ ቅዱስ ሚካኤል ከሲጦስ የተባለውን ንጉሥ እነዚህ ሕፃናት ያደረጉት ምንድር ነው አለው። ንጉሱም የሆነውን ሁሉ ነገረው። ቅዱስ ሚካኤልም ንጉሱን በእውነት አላወህምን አለው። ንጉሱም ወታደሮቹ እነዚያን ብላቴኖቹን አምጡ ብሎ አዘዘ። በመጡም ጊዜ የገደሉት እነዚህ ናቸው አሉ። የመላእክት አለቃ ቅዱስ ሚካኤልም እንዲህ አለው፣ በሀገራችን ሰው በሞተ ጊዜ የገደለውን ባናውቅ፣ እንዲህ በሆነ ጊዜ ያን የሞተውን ሰው ከመካከላችን አስመጥተን ከእኛ ጋር ይነጋገር ዘንድ ማን ነው የገደለው ብለን እርሱን እንጠይቀዋለን፣ የገደለውንም ይነግረናል። አሁንም በእውነት የገደለውን ልታውቅ ከወደድህ ያን የሞተውን ሰው ያመጡት ዘንድ እዘዝ፣ እኛም እንጠይቀዋለን፣ እርሱም ከእኛ ጋር ይነጋገራል፣ የገደለውን እናውቅ ዘንድ አለው። ያን ጊዜ ንጉሱ የሞተውን ሰው ሕዝቡ ወደ ተሰበሰበበት አደባባይ ያመጡት ዘንድ አምጡት ብሎ አዘዘ። የመላእክት አለቃ ቅዱስ ሚካኤል ከወንድሞቹ የሚያንስ ዳንኤልን እንዲህ አለው፣ ሂደህ የሞተውን ሰው የሰማይና የምድር ንጉሥ በሚሆን በጌታዬ በኢየሱስ ክርስቶስ ስም የሆንከውን ንገረኝ በሉ አለው። ብላቴናውም እንዳዘዘው አደረገ። ሰውን የሚወድ እግዚአብሔርም ያን ጊዜ እጹብ ድንቅ የሚሆን ስሙ በቦታው ሁሉ ይመሰገን ዘንድ ወደደ። ያምኑበትም ዘንድ ያን የሞተ ሰው ነፍስ ከስጋ ጋር አዋህዶ አስነሳው። ንጉሱና የሀገሪቱም ሰዎች ይድኑ ዘንድ ፈቃዱ ሆኗልና ያም ሙት ከመጣ በኋላ እንዲህ ብሎ ጮሆ አሰምቶ ተናገረ። ንጉሥ ከሲጦስ ሆይ ወዮልህ! የመላእክት አለቃ የኃይላትም አለቃ ከሚሆን ከቅዱስ ሚካኤል ጋር ደፍረህ ተቀምጠሃልና የሀገሩ ሰዎች የሚጠሏቸው እነዚህ ሰዎችም ንጹሐን ቅዱሳን ናቸው፣ ኃጢአትም የለባቸውም። የገደሉኝም እነርሱ አይደሉም፣ ጊንጥ ነድፎኝ በመርዙ ሞትኩ እንጂ። ስለተመረጡ ስለ እነዚህ ጎልማሶችም ይህች በጎ ስራ እድል ፈንታውን ሰጠች። የመላእክት አለቃ ቅዱስ ሚካኤልን አየው ዘንድ የተገባኝ ሆንኩ። ዛሬም እንሆ እግዚአብሔር ያደረገውን ታላቅ ተአምር አያችሁ። አሁንም በፍጹም ልቡናችሁ ወደ እርሱ ተመለሱ፣ የልባችሁንም ክፋት ከእናንተ አርቁ። ኃላፊ ጠፊ የሚሆን የዚህን ዓለም ፍቅር ከእናንተ አስወግዱ። ነፍስ የሌላቸው ሙታን ጣዖትን ማምለክንም ከእናንተ አስወግዱ። የቀደመ ኃጢአታችሁን እግዚአብሔር ያስተሰርይላችሁ ዘንድ ለእኔም ይህች ጸጋ ክብር ተሰጠኝ። በእነዚህ ቅዱሳን ምክንያት የመላእክት አለቃ ሚካኤልንም ለማየት በቅቻለሁና ብሎ ተናገረ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በፍጹም ክብር ወደ ሰማይ አረገ። ሕዝቡም ሁሉ ንጉሱም ወደ ሰማይ ሲያርግ አዩት። የሞተውንም ሰው ነፍስ ከእርሱ ጋር ይዞ ሲሄድ ንጉሱና ከዚያ የነበሩ ሕዝቡም ሁሉ ይህን ታላቅ ተአምር ባዩ ጊዜ ፈጽመው ፈሩ። ከብዙ ሰዓት በኋላ በተመለከተው ተአምር ንጉሱ አእምሮ ጠፍቶ ነበርና ልቡ ከፍርሃት ተመለሰ። እነሆ ንጉሱም ተነስቶ የዮሐንስን አፉን ሳመው። ከሳመውም በኋላ አንተና ወንድሞች እኔ ወደምገዛት ወደዚህች ሀገር የገባችሁበት ሰዓት የተባረከችና የተመሰገነች ሰዓት ናት። አሁንም የምታምኑበትን የምትድኑበትን ፈጣሪያችሁን ትነግሩን ዘንድ እንጠይቃችኋለን አለ። ዮሐንስም እኛስ የሕያው ባህሪ የእግዚአብሔር የባህሪ ልጅ በሚሆን በጌታችን በኢየሱስ ክርስቶስ እናምናለን ባለው ጊዜ ንጉሱም ህዝቡም ሁሉ ሕያው ባህሪ በእውነት የባህሪ አምላክ ነው እያሉ አሰምተው ተናገሩ። ያለ እርሱም አምላክ የለም አሉ። ዮሐንስም ንጉሱን እንዲህ አለው፣ ፈጥነ ተነስተ ወደ ሮም ንጉስ ወደ ቆስጤንጢኖስ መልእክት ላክ። የሆነውንም ሁሉ ንገረው፣ አስረዳው። በሀገሩ ካሉ ኤጲስቆጶሳት አንዱን ይልክልህ ዘንድ ለምነው፣ በአብ በወልድ በመንፈስ ቅዱስም ያጠምቃችሁ ዘንድ አለው። ያን ጊዜ ንጉሱ ከሲጦስ የመልእክት ደብዳቤ አጽፎ የሁሉ ንጉስ የሚሆን የኢየሱስ ክርስቶስ አገልጋይ ባለሟል ወደሚሆን ወደ ቆስጤንጢኖስ እንዲህ ሲል ላከ። ሰላም ላነተ ይሁን። ከፍ ያለ ጸጋና ፍጹም ክብር ቸር ከሚሆን ከእግዚአብሔር ዘንድ ተሰጠችኝ። ለርኩሳነ ጣዖት ከመገዛት ያድነን ዘንድ በቸርነቱ አሰበን። ስለ ፍጹም ክብሩ ስፍር ቁጥር ስለሌለው ቸርነቱና ልመናው ንዑድ ክቡር ስለሚሆን ስለ መላእክት አለቃ ስለ ቅዱስ ሚካኤል በዓይኔ አየው ዘንድ ዝግጁ አደረገኝ። ከእርሱም ጋር እናገር ዘንድ እድል ገጠመኝ። ሙቱንም ከሞተ በኋላ አስነስቶ ከእኔ ጋር ቃል ለቃል እንድናገር አደረገ። ከዚህም በኋላ ህዝቡም እኔም በፍጹም ክብር ወደ ሰማይ ሲያርግ አየ ነው። ዳግመኛም ስለ ገናናው ስምህ እንለምናለን፣ አንተ በምትገዛው አገር ካሉ ኤጲስቆጶሳት አንዱን ልከህልን የቀናች የጸናች ሃይማኖትን ያስተምረን ዘንድ በእውቀቱና በትምህርቱ ብርሃን ያበራልን ዘንድ ወደ እግዚአብሔርም መርታ የምታደርሰን የጽድቅ መንገድ የምትሆን ወንጌልን አስተምሮን የጥምቀት ልጅነትን ይሰጠን ዘንድ አማኒ ጻድቅ ስለሚሆን ስለ ንጉሱ ደህንነት ይህንን ብታደርግልን የዓለሙ ሁሉ ንጉስ የሚሆንና ከሃሊነቱ የባህሪ ከሚሆን ከጌታችን ከኢየሱስ ክርስቶስ ዘንድ የህይወት ዘውድን ትቀዳጃለህ፣ መንግስተ ሰማያትንም ታገኛለህ አለው። ንጉሱ ቆስጠንጢኖስም ያችን የመልእክት መጽሐፍ በታላቅ ደስታ ተቀብሎ አነበባት። በአነበባትም ጊዜ ስለተደረገው ተአምራት ተፈጽሞ አደነቀ፣ እግዚአብሔርንም አመሰገነው።
ከዚህ በኋላ የኤፌሶን ሊቀ ጳጳሳት ወደሚሆነው ወደ ዮሐንስ ሕዝቡ አንድ ሆነው በተሰባሰቡባት አደባባይ የሕያው እግዚአብሔር የባሕርይ ልጅ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሥጋውን ደሙን የያዙ እጆችህ ንዑዳት ክቡራት ናቸው፣ እነሆ ከእግዚአብሔር ዘንድ ታላቅ ደስታ ተደረገልን የሚል ደብዳቤ በአስቸኳይ ጽፎ ላከ። እነሆ መልእክተኞችም ከእኛ ዘንድ መጥተዋል። ደስ እንድትሰኝና ደስታ በደስታ ላይ እንድትጨምር እናውቃለን። ድካምን ገንዘብ ታደርግ ዘንድ እንወዳለን። በፍጹም ልቡናህም ልታዘጋጅልን እንፈልጋለን። ድካምህ በከንቱ እንዳትቀር ታውቃለህና ክርስቶስ ለሰው ብሎ መከራን እንደተቀበለ አንተም ለሰው ብለህ ድካምን ትቀበላለህና በፈቃድህ ታዘዝ። ዲዲያስ ወደምትባል አገርም ሂድና በኢየሱስ ክርስቶስ ስም አሳምነህ በዚህ ያሉ ሕሙማን ትፈውስ ዘንድ በአብ በወልድ በመንፈስ ቅዱስ ስም አጥምቀህ ርኩሳን ለሚሆኑ ለጣዖታት ከመገዛትም ታድናቸው ዘንድ ይኸውም በጌታችን በኢየሱስ ክርስቶስና ንዑዳን ክቡራን በሚሆኑ በመላእክት ዘንድ መመኪያ ይሆንሃል። በፈጣሪያችን በኢየሱስ ክርስቶስ በካህሊነቱ ነፍሳችን ከእነርሱ ጋር አንድነት ትድን ዘንድ ንጉሱ ቆስጠንጢኖስም ያንን የርሱን ደብዳቤውን መልእክትና ንጉስ ከሲጦስ የጻፈውን ሌላ መልእክት ጨምሮ የኤፌሶን ሊቀ ጳጳስ ወደሚሆን ወደ አባ ዮሐንስ ላከ። የጳጳሳቱ አለቃም ያን የመልእክት ጽሑፍ አነበበ ጊዜ በዙሪያውና በየአውራጃው ያሉ አሕዛብ ወደ ክርስቲያናዊነት ስለተመለሱ ፈጽሞ ደስ አለው። ያን ጊዜ ፈጥኖ ተነስቶ ቀሳውስትን፣ ዲያቆናትን፣ አናጉንስጢስን፣ መዘምራንን ከሶስት የጸሎት መጻሕፍት ጋር 12 መምህራን መረጠ። ታቦተ ማርያምንና ታቦተ ሚካኤልን፣ ታቦተ ጴጥሮስንና ታቦተ ጳውሎስን ይዞ መሥዋዕት የሚያዘጋጅበትን ንዋየ ቅድሳት የወርቅ ጽናዎችን፣ የወርቅ ጻሕሎችን፣ አራት መስቀል፣ አራት የወርቅ ጽዋዎችን፣ አራት የብር ጽዋዎችን፣ የወርቅ ዘቦና የሐር መጎናጸፊያዎችን፣ ለእያንዳንዱ ታቦት አራት አራት የወንጌል መጻሕፍት፣ የሐዋርያው ጳውሎስን መጽሐፍ፣ የሐዋርያትን ሥራ የሚናገር መጽሐፍ፣ የዳዊትን መዝሙራት፣ ሌላውንም ለቤተ ክርስቲያን የሚያስፈልገውን ሁሉ አዘጋጅቶ ፈጸመ። ከዚህም በኋላ እግዚአብሔር መንገዳቸውን ያቀናላቸው ዘንድ ጸሎት አድርገው በፍጹም ደስታ ጉዟቸውን ቀጠሉ። ወደዚህ ሀገርም ለመድረስ በተቃረቡ ጊዜ ሊቀ ጳጳሱንና ከእርሱ ጋር ያሉትን የካህናቱን መምጣት ለንጉሱ ስለነገሩት ንጉሱም ዮሐንስም ሕዝቡም ሁሉ በታላቅ ደስታ ሊቀ ጳጳሱን ሊገናኙ ተመጡ። ወደ እርሱም በቀረቡ ጊዜ ንጉሱም ሕዝቡም ሁሉ ከፍ ያለ አቀባበል አደረጉለትና ከእርሱ ዘንድ ቡራኬ ተቀበሉ። ንጉሱም የሆነውን ነገር ሁሉ ለሊቀ ጳጳሱ ዮሐንስን እያሳየ እግዚአብሔር ስለዚህና ስለ ወንድሞቹ ይቅር አለን ብሎ ነገረው። እንደዚህም ሁሉ በፍጹም አንድነት ወደ ከተማው ከገቡ በኋላ ንጉሱ ሊቀ ጳጳሱን ወደ ቤተ መንግስቱ ይገባ ዘንድ ለመነው፣ ማለደው። በዚያች አገር ቤተ ክርስቲያን ገና አልሰሩም አላነጹም ነበርና። በነጋታውም ሊቀ ጳጳሱ ንጉሱን ቤተ ክርስቲያን ስራ ብሎ አዘዘው። ዳግመኛም በዚህች አገር ለዚህ ስራ የሚስማማ አዲስ ቦታ አለን ብሎ ጠየቀው። ንጉሱም ለሊቀ ጳጳሱ አዎን፣ ለቤተ ክርስቲያን መስሪያ የሚሆን አዲስ ቦታ አለ አለው። እንግዲያስ ለቤተ ክርስቲያን የሚገባ እንደሆነ እናይና እንመረምር ዘንድ ተነስ እንሂድ አለው እና አንድነት ሄደው ቤተ ክርስቲያን የሚሰሩበትን ቦታ ባዩ ጊዜ ተመቸ ሆኖ ስላገኙት ሊቀ ጳጳሱ ደስ አለው። ንጉሱም ቤተ ክርስቲያን እንሰራ ዘንድ አዋጅ ንገሩ ብሎ አዘዘና አዋጅ ነጋሪ ሀገሩ ሁሉ ዙሮ አዋጅ ነገረ። ህዝቡም ሁሉ ድሃውም ባለጸጋውም ቀኝ አዝማቹም ቢትወደዱም ተሰበሰቡ። ንጉሱም ከጌታችን ከኢየሱስ ክርስቶስ በረከትን ያገኝ ዘንድ እንደ ህዝቡ በእጁ ጭቃና ኖራ ደንጊያ እያቀበለ የሥራው ተካፋይ ሆነ። በእግዚአብሔር ፈቃድ በ44 ቀን ሰርቶ ስለፈጸመ ሊቀ ጳጳሱ በስጓም በህሊኗም ድንግል በምትሆን አምላክን በወለደች ብርሃን ዘበአማን የሚባል የጌታችን የኢየሱስ ክርስቶስ እናቱ ንዕድ ክብርት በሆነች በእመቤታችን ስም ያችን ቤተ ክርስቲያን ሰየማት፣ አከበራት፣ ባረካት። ንጉሱም የሚጠመቁ ብዙ ሰዎችን አያለሁ፣ የቤተ ክርስቲያን የማጥመቂያ ቦታዎች ሳይዘጋጁ እነዚህን ሁሉ ሰዎች በወዴት ታጠምቋቸዋላችሁ አለ። ብልሁ አዋቂ ዮሐንስም መልሶ ንጉሱንና ሊቀ ጳጳሱን በሀገራችን በከተማችን በስተ ምስራቅ በኩል ባህር አለ፣ እርሱም ለዚህ ታላቅ ክብር የሚገባ ይመስለኛል አላቸው። በዚያኑ ጊዜም የእግዚአብሔር ጸጋን የተቀበለ የእግዚአብሔር ልጅ ይሆናል የሚል ቃል ከሰማይ ተሰማ። ንጉሱም ሊቀ ጳጳሱም ህዝቡም ሁሉ በሰሙ ጊዜ አደነቁ። ህዝቡም ሁሉ ይሰበሰቡ አለና ለቡራኬ ተሰበሰቡ። ሊቀ ጳጳሱም ፍጹም የጥምቀት ጸሎትን እየጸለየ በዚህች ዕለት ታላቅ ተአምር ተደረገ። ሊባርካቸውን በቀረበ ጊዜ ህዝቡ ሁሉ ከሊቀ ጳጳሱቱ ጋር ይደልዎ ይደልዎ የሚል ድምፅ ከሰማይ ሰሙ። የጥምቀቱንም ጸሎት ከፈጸመ በኋላ ወደ ማጥመቂያው ውረዱ ብሎ አዘዛቸው። ያን ጊዜ ሁሉም በአብ በወልድ በመንፈስ ቅዱስ ስም እንጠመቃለን እያሉ በመጮህ ወደ ባህሩ እየዘለሉ ገቡ። ንጉሱና ህዝቡም ሁሉ ከተጠመቁ በኋላ ሊቀ ጳጳሱ ወደ ቤተ ክርስቲያን ገብቶ ዮሐንስን ኤጲስቆጶስነት ሾመው። ሶስቱን ወንድሞቹንም አንዱን ቄስ፣ ሁለቱን ደግሞ ዲያቆናት አድርጎ ሾማቸው። ለንጉሱም ስሙ አጋላስ የሚባል ልጅ ነበረውና ለእርሱም የድቁና ማዕረግ ስለሰጠው ህዝቡ ሁሉ ደስ አላቸው። ከዚያም ሊቀ ጳጳሱ የቅዳሴውን ስርዓት ይሰራ ዘንድ በጀመረ ጊዜ ንጉሱም ህዝቡም ሁሉ እንደዚህ ያለውን ድንቅ ድንቅ ተአምራት በመስማታቸውና በማየታቸው ፈጽሞ አደነቁ። በዚህ ሀገር መስዋዕት አዘጋጅቶ ስጋውን ደሙን ሲያቀብላቸው የመጀመሪያ ጊዜ ነውና
ስጋውን ደሙን ከተቀበሉ በኋላ የጳጳሳቱ አለቃ ከእርሳቸው ወገን ለእያንዳንዱን ቡራኬ ሰጥቷቸው በታላቅ ደስታ ወደ የቤታቸው ይገቡ ዘንድ አሰናበታቸው። የጳጳሳቱ አለቃም የቤተ ክርስቲያንን ስርዓት እያስተማራቸውና እየመከራቸው ሁለት ወር ያህል ከተቀመጠ በኋላ በታላቅ ክብር ወደ ሀገሩ ተመልሶ ሄደ። ሊቀ ጳጳሱና ንጉሱ ከሲጦስ ከዚህ ጊዜ ያደረስከን ለዚህ ክብር ያበቃህን ተመስገን ብለው እግዚአብሔርን አመሰገኑት። ንዑድ ክቡር የሚሆን ዮሐንስንና ወንድሞቹንም አከበሯቸው፣ ከፍ ከፍ አደረጓቸው። የእግዚአብሔርን መንግስት ለማስተማርና ለማሳወቅ ተልከዋልና። ከጥቂት ዘመን በኋላ ኤጲስቆጶሱ ንጉሥ ከሲጦስን የመላእክት አለቃ በሚሆን በቅዱስ ሚካኤል ስም ቤተ ክርስቲያን እንስራ አለው። ንጉሱም ኤጲስቆጶሱን አባቴ ሆይ የወደድከውን አድርግ፣ እንሆ እኛ ያዘዝከንን ሁሉ እንፈጽም ዘንድ ይገባናልና አለው። ንዑድ ክቡር የሚሆን ኤጲስቆጶስ ዮሐንስም የአገሩ ሰዎች ሁሉ በፍጹም ትጋትና ድካም እየረዱት በአስር ወር ቤተ ክርስቲያኒቱን ሰርቶ ጨረሰ። ከዚያም ህዳር በባተ በ12 ቀን ቤተ ክርስቲያኒቱን የመላእክት አለቃ በሚሆን በቅዱስ ሚካኤል ስም ሰይሞ ቀደሰ፣ አትባረካት። የቅዱስ ሚካኤል በዓል ከቅዳሴ ቤተ ክርስቲያኑ ጋር በአንድ ውሎ ነበርና ቅዳሴውም ከተፈጸመ በኋላ ኤጲስቆጶሱና ንጉሱ፣ የሀገሩም ሰዎች፣ ህዝቡም ሁሉ ተሰብስበው ኔሮን የሚባለ ጣዖት ወደ አለበት መስጊድ ቤት ሄደው ጣዖቱን ሰበሩት፣ ቤቱንም አፈር አረሱት፣ መንበሩንም ገለባብጠው በሳት ባቃጠሉት ጊዜ በጣዖቱ አድሮ የነበረ ሰይጣን ዮሐንስ ሆይ ፈጽሞ አደከምከኝ፣ ከማደሪያዬም አስወጥተህ ሰደድከኝ እያለ ጮኸ። ንጉሱም በዚያ ቦታ ላይ ወንጌልን በአስተማሩ በቅዱስ ጴጥሮስና በቅዱስ ጳውሎስ ስም ቤተ ክርስቲያን ይሰሩ ዘንድ ህዝቡን አዘዘ። ንዑድ ክቡር የሚሆን ዮሐንስም ሁሉንም በቀናች በጸናች ሃይማኖት ጸንታችሁ ኑሩ እያለ በሚያጽናናቸው ጊዜ ታላቁም ታናሹም ሁሉ አከበሩት። ንጉሱ ቆስጠንጢኖስም ዮሐንስ ያደረገውን ሁሉ ታምራት በሰማ ጊዜ እግዚአብሔርን አመሰገነው። እርሱንም መንግስቱንም ይባርክለትና ይመርቅለት ዘንድ መልእክተኛ ወደ እርሱ ላከ። በዚያም አብዲያኖስ በሚባል አገር አማልክትን ጣዖትን ያጠፋ የደመሰሰ ዳንኤልን ሾመባት። ንዑድ ክቡር የሚሆን ዮሐንስ ባለበት ዘመን ሁሉ እግዚአብሔር በእጆቹ ስላደረጋቸው ብዙ ስለሚሆኑ ታምራት ሁል ጊዜ ቸርነትን ያደርግ ነበር። ወዳጆቼ ሆይ የእግዚአብሔርን ኃይል አይታችሁ እወቁ። የመላእክት አለቃ የሚሆን የቅዱስ ሚካኤልንም እርዳታ ተመልክታችሁ ተረዱ። በምድር በተዘሩ ፍሬያት ሁሉ የሚካኤል ልመናው እርዳታው ይገኛል። አዝርዕትም ፍሬያቸውን የሚሰጡት በሚካኤል ልመናና ጸሎት ነው። መርከቦች በጸጥታ ተጉዞ ከባህር ማዕበል ሞገድ አልፈው ከወደባቸው እንዲያርፉ የሚያደርጋቸው የሚካኤል ጸሎት ነው። በስደታቸው ጊዜ ያጸናቸው ዘንድ በየተራራውና በየኮረብታው በሚዞሩ ባህታውያን ላይ የቅዱስ ሚካኤል ጸሎትና እርዳታ ከዚያ ይገኛል። መነኮሳት በተሰበሰቡበት የእግዚአብሔር ፍቅር አንድነት በመካከላቸው ይኖር ዘንድ የመላእክት አለቃ የሚሆን ቅዱስ ሚካኤል ጸሎቱና እርዳታው ከዚያ ይገኛል። ኤጲስቆጶሳት፣ ቀሳውስትና ዲያቆናት በሚጸልዩበት ማዕደ ጸሎት ላይ የቅዱስ ሚካኤል በረከቱ ከዚያ ይገኛል። የሚካኤል ጸሎቱና እርዳታው የተገፉትንና የታሰሩትን ሲረዳቸው ይገኛል። የመላእክት ሁሉ አለቃ የሚሆን የሚካኤል ጸሎቱ በፈተና ያሉትን ሲረዳቸው፣ በሕይወተ ሥጋ ያሉትንም በችግራቸው ጊዜ ሲያጸናቸውና ሙታንንም ይምራቸው ይቅር ይላቸው ዘንድ እግዚአብሔርን ሲማልድ ይገኛል። የመላእክት አለቃ የሚሆን የቅዱስ ሚካኤል ከቅዱሳን ወገን በጭንቁና መከራው ጊዜ ያልደረሰለት ከስቃይስ ያላዳነው ማን ነው? ወዳጆቼ ሆይ እግዚአብሔር እጅግ አድርጎ ሰውን እንደወደደው ተመለከትን። የመላእክትን አለቃ የቅዱስ ሚካኤልንም ልመናው ጸሎቱ እንደሚጠቅመን ተገነዘብን። ለሰው ልጅ ሁሉ ኃጢአታቸውን ያስተሰርይላቸው ዘንድ ይቅርም ይላቸው ዘንድ ከእግዚአብሔር አፊት እንዲለምን እንዲማልድ ተረዳን። እኛም ይቅርታን እናገኝ ዘንድ ከእግዚአብሔር ዙፋን ፊት ስለ እኛ ይማልድልን ይለምንልን። እግዚአብሔርን በመውደድ እርስ በርሳችን እንድንተሳሰብ ሁላችንም በፍቅር አንድነት ጸንተን እንኖር ዘንድ ይርዳን። በአንደበታችን ሐሰትን ከመናገር እንቆጠብ፣ እርሷ የክፋት መዝገብ ናትና። ኃጢአት፣ ዝሙት በእግዚአብሔርና በመላእክት ዘንድ የተናቀች የተዋረደች ናት፣ ለነፍስም የሞት ወጥመድ ናት። ቅናት፣ ምቀኝነት በሰይጣን ዘንድ የተወደደች ናት፣ በእግዚአብሔርና በመላእክቶቹ ዘንድ ግን የተጠላች ናት። ንዑዳን ክቡራን የሚሆኑ ክርስቲያንንም የሚጠላ ሁሉ ጥፋትን የሚወድ የሰይጣን ወገን ነው። አሁንም ወንድሞቼ ሆይ ርኩስ የሚሆን ስራን ከእኛ እናርቅና ኃጢአት፣ ነውር፣ ነቀፋ ሳይኖርብን በቀናች በጸናች መንገድ እንሄድ። ከሆነ ጀምሮ በወግ በስርዓት በሕግ መጋባት ሰውን የሚያረክሰው አይደለም። ስለዚህም 170 ቃላትን ከእግዚአብሔር ጋር የተነጋገረ ሙሴን እዩ። አብነት አድርጎ ለሙሴ ሚስት ልጆችም ነበሩትና ይህም ለበጎ ስራው ንቅፋት መሰናክል እንዳልሆነውና ፈጽሞ ቃሉን ያጸናለት እንደነበረ ወቁ ተረዱ። ይህም የብሉይ ቃል ምስክርነት በቂ ማስረጃ ነው። ነገሩንም እንፈጽም ዘንድ ዛሬ መላእክት አለቃ የሚሆን የቅዱስ ሚካኤል የበዓሉን መታሰቢያ ስናደርግ እንገኛለን። ይህ በዓል ነዳያን፣ ምስኪናን ተርበው ተጠምቶ ሳለ ችላ በማለት ብቻውን ደስ ተሰኝቶ እየበላ እየጠጣ የሚያከብረውን አይፈቅድምና ይህ በዓል ድሃ ከደጅ ወድቆ በውርጭና በብርድ ሲሰቃይ የክብር ልብስ ለብሶ የሚያከብረውን ባለጸጋ አይፈልግም። ይህ በዓል ድሃ ራቁቱን ከደጅ ከውርጭ ላይ ተኝቶ ሳለ በቢላ ቤቶች ውስጥ ተድላ ደስታ በማድረግ የሚያከብረውን ሰው አይፈልግም። ይህ በዓል ድሃ በእስር ቤት ሲጉላላ በመብል በመጠጥ እየተደሰተ የሚያከብረውን አይሻም።
ይህ በዓል ድሃ ታሞ የሚጎበኘው የሚጠይቀው አጥቶ ሳለ ማንም ማን ድሃውን ችላ ይለው ዘንድ አይወድም። ይህንም ትእዛዛት የሚናገሩ በወንጌል ተጽፎ ይገኛሉ። ዛሬም ወንድሞቼ ሆይ በቅን ልቡና ሁነን የመላእክትን አለቃ ሚካኤልን እንለምነው በቃል ኪዳኑ ከእግዚአብሔር ጸጋ ክብርን ያስገኝልን ዘንድ እንዲሁም እግዚአብሔር በቸርነቱ በሰው ልቡና ያልታሰበውን ይሰጠን ዘንድ ዳግመኛም የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎትና ንዕድ ክብርት በምትሆን በጌታችን በኢየሱስ ክርስቶስ እናት በነፍስ በስጋ ድንግል በሆነች በእመቤታችን በቅድስት ድንግል ማርያም ልመናና ጸሎት ዓለም ሁሉ ጸንቶ እንዲኖር እነግራችኋለሁ። አሁንም ይህን በዓል በሚገባ ክብር እናክብረው። ይህን ክብር ለመፈጸም ጊዜው እንደቀረበ እንደደረሰ አውቀን ተረድተናልና ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስንም እናመሰግኗለን። ክብር፣ ጌትነት፣ ገናነት፣ ስልጣን፣ ልዕልና ሰጊድ ሁልጊዜ ለአብ ለወልድ ከእርሱ ጋር በባህሪ በህሉና ለሚተካከል መሀየዊ ለሚሆን ለመንፈስ ቅዱስም በእውነት ለዘላለሙ ይገባል። አሜን። ይህንን መጽሐፍ የጻፈውን ያጻፈውን ያነበበውን የተረጎመውን እግዚአብሔር አንድ አድርጎ በመንግሥተ ሰማያት ይማረን ይቅር ይበለን። በፍርድና በመከራ ቀንም የመላእክት አለቃ በሚሆን በቅዱስ ሚካኤል ክንፈ ረድኤት እግዚአብሔር ከመከራ ሁሉ ይሰውረን። ፍጹም ልመናው በረከቱና አማላጅነቱ የጸሎቱም እርዳታ ለዘላለሙ ከእኛ ጋር ይኑር አሜን። የመላእክት አለቃ የሚሆን የአብ የምክሩ አበጋዝ ነጸብራቀ እሳት ከአፉ የሚወጣ የአማረ የጣፈጠ ድምፀ ቃና ከአንደበቱ የሚሰማ ድንቅ የሚሆን ልመናው ምልጃው በጨለማ ከሚሄድ ልዩ ወገን ከቀትር ጋኔን በስውር ከሚሮጥ ከሚወረወር ከሚሰነዘር ከሰይጣን ተንኮል ሁሉ ለዘላለሙ ይህን መጽሐፍ የሰማነውን ሁላችንንም ይሰውረን። ይልቁንም ለዘላለሙ ይጠብቀንና ንዑድ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። በአንዲት ሀገር ቅዱስ ሚካኤልን የምትወድ ገንዘቧ እጅግ የበዛ በገንዘብ የከበረች አንዲት ባለጸጋ ሴት እንደነበረች ተነገረ። በየወሩም በታላቅ ደስታ ዝክሩን ትዘክር ነበረ። በመትጋትም ለነዳያን ለምስኪናን በጎ ስራ ትሰራ ነበረ። በቅዱስ ሚካኤል ስም የተራቡትን በማብላት የተጠሙትን በማጠጣት የታረዙትን በማልበስ ያዘኑትንም በማረጋጋትና ይህን ሁሉ በመሰለው በጎ ተግባር በመስራት ትኖር ነበር። በሃይማኖት ጸንታ ይህንን ስታደርግ ሳለች ታላቅ ደዌ የሚሆን ቁስለ ስጋ ይዟት መላ አካሏ ሁሉ አበጠና ተነፋ። መነሳት ተሳናት። ሰውነቷ በሙሉ በእሳት እንደተቃጠለ ሆነ። መድኃኒት ወደሚያውቁ መልእክት ላከችና ያን ጊዜ ፈጥነው ወደ እሷ እንደደረሱ ደዌዋን ሁሉ ነገረቻቸው። በሽቷንም በደንብ ተከታትለው ያድኗት ዘንድ እነርሱ ከጠየቋት በላይ ብዙ ገንዘብ ሰጠቻቸውና እጅግም ተማጸነቻቸው። ነገር ግን በሽቷ እየጸናባት ከሚሄዱ በቀር ሊያድናት የተቻለው የለም። ይልቁንም እየባሰባት ሄደ። ያድኗት ዘንድ ለባለ መድኃኒቶች ገንዘቧን ሰጥታ ከጨረሰች በኋላ ጤና እንዳላገኘች ባወቀችና በተረዳች ጊዜ ሕያው ባህሪ ወደሚሆን ወደ ልዑል እግዚአብሔር ለመነች። ዓይኖቿንም ወደ ሰማይ አቅንታ የመላእክት አለቃ የይቅርታና የምሕረት መልእክተኛ የምትሆን ጌታዬ ቅዱስ ሚካኤል ሆይ ከዚህ ጽኑ ደዌ ታድነኝ ዘንድ ለምንሃለሁ። ለቤተ ክርስቲያንህም 12 ወቄት ወርቅ እሰጣለሁ። በየወሩም በ12 ቀን ዝክርህን አደርጋለሁ እያለች በታላቅ ቃል እየጮኸች ተማጸነች። ከዚህም በኋላ ዘመዶቿንና ቤተሰቦቿን አስጠርታ የመላእክት አለቃ የሚሆን የቅዱስ ሚካኤልን ስዕል አምጡልኝ፣ ወደ እግዚአብሔር ለምንበት እማጸንበትም ዘንድ አለቻቸውና ያን ጊዜ በሰሌዳ የተሳለ የቅዱስ ሚካኤልን ስዕል አመጡላት። ያን ጊዜ ፈጥና ተነስታ በቁርጥ ሐሳብ የቅዱስ ሚካኤልን ጸሎት አምና ተቀብላ አቀፈችው፣ ሳመችው። እየሰገደችም የመላእክት አለቃ ሚካኤል ሆይ እርዳኝ፣ ከዚህ ጽኑ ደዌ ፈጽመህ አድነኝ። ዓለሙን ሁሉ እንደ እንቁላል እንደ ጽና በመሃል እጁ በያዘ በእግዚአብሔር ፊት የምትቆም ስለ አዳም ልጆችም የምትለምን የምትማልድ አንተ ነህና የእኔን የገረድህን ኃጢአትም እግዚአብሔር ይቅር ይለኝ ዘንድ ከዚህም ጽኑ ደዌ ያድነኝ ዘንድ የምትለምን የምትማልድ አንተ ነህና የመላእክት አለቃ ሚካኤል ሆይ ከዚህ ደዌ ፈጽመህ ብታድነኝ የይቅርታህና የምህረትህ ነጠብጣብም ቢያረፍብኝ በፍጹም ልመናህ በፍጹም ምልጃህ እኔ የገረድህ የዳንኩም ብሆን ዝክርህን አላስታጉልም እያለች ፍጹም መሪር በሆነ ልቅሶ ንዋን አብዝታ በማፍሰስ ይህን ተናገረች። ከዚህ በኋላ ወደ ስዕል ቤቷ አስገባችሁና በቅዱስ ሚካኤል ስዕል ፊት መብራት አብርታ እየተማጸነች ሳለች እንቅልፍ መጣባትና ከቅዱስ ሚካኤል ስዕል በታች ተኛች። በዚያስ ሌሊት በጽኑ ደዌ ተይዛ ስትጨነቅ ሳለ እንሆ የቅርታ መልእክተኛ የመላእክት አለቃ ቅዱስ ሚካኤል ተገልጾ ታያት። እሷም ወዳለችበት ቤት በገባ ጊዜ ብርሃኑ ቤቱን ስለመላው ልክ እንደ ቀን ፀሐይ ሆነ። ከራሷ በኩል ቆሞ ደረቷን ጎኗን በዳሰሳት ጊዜ ከእንቅልፏ ነቅታ ተነሳች። ባየችውም ጊዜ ደንግጻ እንደሞተ ሰው ሆነች። ሴቲቱ በጣም ደክማ ነበርና ከዚህ አስቀድሞም ራእይ ተገልጾላትም አያውቅም ነበርና እርሱ ግን እጁን ዘርግቶ አነሳት፣ ፍርሃቷንም አስወግዶላት ዳሰሳትና ማለዳ ተነስተሽ በመብራቱ ቀንዲል ያለውን ዘይት ወስደሽ መላ አካልሽን ተቀቢውና በጥሩ ውሃ ተጠመቂ፣ ጥቂትም ውሃ ጨምረሽ ፈጥነሽ ጠጪው፣ ከዚህ ደዌሽ ፈጽመሽ ትድኛለሽ አላት።
ነገር ግን አስቀድመሽ አደርጋለሁ ብለሽ የተሳልሽውን ብጽዓትሽን እንዳትዘነጊ በማለት አስጠነቀቃት። በነጋም ጊዜ ከእንቅልፏ ነቃችና ተነስታ የእግዚአብሔር መልአክ ቅዱስ ሚካኤል እንዳዘዛት ስላደረገች እንደ ውሃ ነጠብጣብ እዥ የሚመስል ፈሳሽ ነገር ከሰውነቷ ስለወጣ ያን ጊዜውን ፈጥና ዳነች። ከዚህም በኋላ እሰጣለሁ ብላ የተሳለችውን 12 ወቄት ወርቅ ለቤተ ክርስቲያን ሰጠች። ከዚያን ጊዜ ጀምራ ባለ ዘመኗ ሁሉ የመላእክት አለቃ የሚሆን የቅዱስ ሚካኤልን ዝክር ማድረግ አላጓደለችም። በየወሩም በዓሉን ከማክበር አላቋረጠችም። በታላቅ ቃል እግዚአብሔርን ከዚህ ያደረስከኝ ከደዌ የፈወስከኝ ብላ በፍጹም ልቡኗ እያመሰገነች የመላእክት አለቃ የቅዱስ ሚካኤልንም ገናና የሚሆን ተአምራቱን እየነገረች የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎትና ልመና አርፋ መንግሥተ ሰማያት እስክትገባ ድረስ በበጎ ሥራ እንደጸናች ኖረች። እኛንም በጸሎቱ በልመናው ያመን የጥምቀት ልጆች ሁላችንን ያድነን፣ አደራም ይቀበለን፣ የበደሉ አይይ እንዳያጠወልገን በክንፈ ጥላው ይሰውረን፣ ገሃነመ እሳትም እንዳያቃጥለን በጸሎቱ ጋሻ ይከልለን፣ የጠላት ፍላጻ ጦርን እንዳይወጋን በቸርነቱ ይጠብቀን፣ ሞተ ኃጢአትን እንዳያገኘን ከደዌ ስጋችን ከደዌ ነፍሳችን ያድነን፣ በየቀኑ በየሰዓቱ ይጎብኘን፣ ዘመን ያመጣው ሐዘን እንዳያሳዝነን፣ በዓሉን ለማክበር የተሰበሰብን ሁላችንን ከመፍገምገም ይደግፈን፣ ይልቁንም ለዘላለሙ ይደግፈን። አሜን። በእውነት ያለ ሐሰት ይሁን ይሁን ይደረግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራዚ ብለን፣ ምንም ላጠይቁ አካላት ሶስት ብንል በባህሪ በህሉና አንድ አምላክ ብለን አምነን መጋቢት በባተ በ12 ቀን የመላእክት አለቃ ንዑል ክቡር የሚሆን የሚካኤል በዓል መታሰቢያ እንደሆነ እንናገራለን። በዚህች ቀን እስራኤልን ይረግምለት ዘንድ በላቅ በላምን በጠራው ጊዜ እግዚአብሔር ቅዱስ ሚካኤልን ወደ እርሱ ልኮት በመንገድ ላይ ከፊቱ ቆሞ ሳለ አህያው በሷ አንደበት እስክትናገር ድረስ በማስደንገጥ ርግማኑን ወደ በረከት ለውጦታልና እግዚአብሔር ይቀበልነ በትንብልናሁ ለቅዱስ ሚካኤል ሊቀ መላእክት ለኩልን ውሉደ ጥምቀት ለዓለም ዓለም አሜን። በጥምቀት ከመንፈስ ቅዱስ የተወለድን ሁላችንም የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎት እግዚአብሔር ለዘላለሙ ይጠብቀን። በእውነት ያለ ሐሰት ሰላም እብል ለዘይቀድም ጾታሁ እምለ ቁማን ገጻት ለብሎ የመዋል ታህተ ክነፊሁ ሚካኤል ካህን ለመልእክተ ዲያቆን በአምሳሊሁ ያትክል እድወ ነፍሴ ሂዞ በእዴሁ ከመርእዮሙ ካልአን ይፍሩሁ። በዚህ ጊዜ ተገኘ ተብሎ ዘመን በማይቆጠርለት አምላክ ፊት ቆሞ ከሚያመሰግኑ ወገኖች ቅድሚያን ይዞ ለተገኘው ሊቀ መላእክት ሰላም እላለሁ። እንዲሁም ሌሎች አይተው ይፈሩ ዘንድ የእግዚአብሔር አገልጋይ የሚሆን ቅዱስ ሚካኤል ተልእኮን በሚያፋጥን ዲያቆን አምሳል የነፍሴን ጠላት አፍጥኖ ያጥፋልኝ። አሜን። የሁላችንን አቡነ ዘበሰማያት እንበል።